بسم آب وولد ومنفس قدوس أهدو أملاك آمين بكريستوس كريستيان بولد ولود بمنفس قدوس منفسان يتبالاتشيو يا كريستوس بيتسابوج يا ناتاتشين يا قدست دنجل مريم يا سرات بكرات لجوج ولاتشوهم بيالاتشوهبت بوددن بافكرن بجيتاتشين بمدانيتاتشين بيسوس كريستوس فتصوم سلامتا سلام للاتشوه دالو كدمياتشين يهنن كان ساعات دقيقة باركو قدسو اغزيابير لزي لتكدسة كان عدرسونا لنا لكدست سلاسي كبر مسكانا يقباو عطلي منا ناتو ناتاتشين ولاري تاملاك مبزوان لسمات تراروا كبر مسكانا يدرسات انكوان لناتاتشين لسيون مريم متاسبيا كبر بال بسلام النابدين عدرسنا درساتشو عن ذكر تكتاتايوش بيتسب ولاتشونم بمقبعو لاي فتصوم بهنو بكريستوس سلامتا عندك عرب كلاتشو إهنن قدل درسانات سنكسار يمتسامو بدقامي اندات رسو هول جيزيم عند برچوكوها بمعزقات جيت إهنن قدل آمناتشو سألياتشو سمتاتشو بس امونا بتتأتوت كازاتشو دوي تفوسالاتشو بتتمكوت كازاتشو كأغان انتسرات تفتالاتشو اندازيوم ببيتاتشو يتلاعي منفس بيلاك ويم تلكم كهونا كالم متفتشو بيت متابارو بيت يمتتأبكو بيت سلهونا هولاتشو ميهن اندتادرغو ده قدوسانو سمتاي قبلاتشو اجيك بتام دس يالينينا يبرتاو سيهون انانتم دمو باونت اندتابرتوين سلام مفلق لهولو ممنان شير بمادرق راساتشوم لايك بمادرق ملكامي هونون استايتاتشون بمساف اندزيوم دقمو سبسكرايب بمادرق اندتاقزوين باونت هولاتشوهنم اتايقالو የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከህይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይሄንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱ መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገርል ድርሳናት ሰምታችሁ ህይወታችሁ ብዙ የተቀየረ እንዳላውቃለሁ ጥቂቱን እየመጣችሁ እየነገራችሁ ይነበረና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል ብዙዎቻችሁ እየላካችሁልን ነው እናመሰግናለን አሁንም ከሁላችሁ ይሄንን ተጠብቃለሁ እኔም እንዲያደረኩ አስተላልፋለሁ የእግዚአብሔር ክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት ጠይቃችኋለሁ ማለት ነው እህታችን ልካልኝ ታቀርብልናለች ከራሱ አንደበት ሰማላችሁ በስማ ወልድ ወንፈስ ቅዱስ አዶም ላካሚን በስማ ወልድ ወንፈስ ቅዱስ አዶም ላካሚን በስማ ወልድ ወንፈስ ቅዱስ አዶም ላካሚን የቅዱሳን ዝክር ዩቲዩብ አድማጮቻችን እንደምን አደራችሁ እንደምን ዋላችሁ እንደምንስ አመሻችሁ አሜን እግዚአብሔር ስም የተመሰገነ ይሁን እኔ የክርስትና ስሜ አጸደ ማርያም እባላለሁ ከአውሮፓ ነው የምስክርነት የምሰጠው የቅዱሳንን ዝክር መከታተል ከጀመርኩ 20 ቀናት ያልፈኛል እና ምንድነው የተደረገልኝ እኔ የሆድ ህመም ለአምስት ወራት በጣም ያመኝ ነበር እጅግ በጣም በቃ እንቅልፍ ሁሉ ያሳጣኝ ነበር በጣም ነው የሚያመኝ
ሀገን በቴጅም ጨጓራ ነው ብለው ጨጓራ መድኃኒት ሰጡኛል ግን እሱ ምንም አላሻለኝም እና ጧት የቅዱሳን ገደልን ታምራትና ስንክሳር መስማት ጀመርኩኝ ወንድማችን ደግሞ በብርጭቆ ውሃ አቅዶ ስለሚል ያንን እያቀረብኩኝ ከሰማ በኋላ ጸበሌን ጥጥት ማድረግ ጀመርኩኝ እግዚአብሔር ይመስገን ያው ከዛ በኋላ ህመሙ እንዳለ ጠፍቶልኛል ወደታች በጣም ይለኝ ነበረ እና ይሄ ወደታች የሚለኝም አሁን ቆሞልኛል እግዚአብሔር ይመስገን በዛሬ ለስላሙናም ሰጥቼ ነበረ እሱ መልካም ተብሏል ምንም ነገር የለውም እና እግዚአብሔር ይመስገን ሆነት እግዚአብሔር ይመስገንልኝ እኔ መድኃኒዓለም እንደደረሰ ሁላችሁ ምድረስላችሁ ወንድማችን ረጅም እድሜ ከጤና ያድልልን ቤተሰቦችን እግዚአብሔር ይባርክልክ አበያ በርታክ ያጠንክርክ አመሰግናለሁ እግዚአብሔር ይስጥልኝ ሰላም ቃል ህይወት ያሰማልን ለህታችን እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ ሪከርድ ያረጋችሁ በዋትስአፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ ለላካችሁልኝ ሁሉ በጣም አመሰግናለሁ የቅዱሳን ዝክር ተከታታዮች ሁላችሁም ሼር ላይክ በማድረግ ለመመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃቸዋል ዝክር ቤተሰብ የሆናችሁ ሁላችሁም በትትና ይህንን ምስል ቪዲዮ ሼር በማድረግ ለመመናን እንድታደርሱልን በስላሴ ስም እንጠይቃቸዋለን እግዚአብሔር ቢረዳኝ ከዚህ በመቀጠል ደግሞ ድርሳነ ጽዮንን አነባለሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በአካእ በቤቃ በክስብኤል ስም እንጀምራለን ይህም በጽራ አርያም የተጻፈ ህቡ ሚስጥር ነው አኳኑ በሰውና በመላእክት ህሊና ተመርምሮ የማይታወቅ በመናፍቃን መዶሻ የማይወቀር በጠብ ጊዜ የማይቸነፍ የተዘረጋ መጋረጃውና ዙፋኑ የእሳት የሚሆን ዙሪያው በመብረቅ የተከበበ ፈረሶቹ አራት የሆኑ ምስጋናው በትጉሃን መላእክት አፍ የተመላ ብዙ የሚሆን ዓለማት ሳይፈጠሩ ሰማያዊ ሳይከናወን ያለ ለይኩን ብሎ መላእክት በአፍ እስትንፋስ የፈጠረ በአርያውና በአምሳያው ከአራቱ ባህሪያት አዳምን የፈጠረ ጽኑ የሆነ ቀኝ እጅ ሰውን በመፍጠረ ጊዜ ዓለማትን አዝማናትን እስከ መጨረሻው ያከናወነ በመናገር የማያልቅ የእሱ ጥበብ ብዙ የሚሆን አንድ አምላክ አንድ ጌታ ለሆነ ሁሉ ከአንድ ከእሱ ምንጭነት ለተገኘ በእውነት ያልሐሰት ድዳ ለባንደ ለሆነ ልሳንን በፍጥረት ሁሉ ላይ አፍ ምስጋናን ይገባዋል ዛሬም ዘወትርም ለዘላለም ይደረግልን በእውነት ያልሐሰት ብርሃን ያለበት የወርቅ መቅረዝ የታመነች የሕግ ታቦት ንጽሕት ብርህት የምትሆን ሰማያዊት ጽዮን እመቤታችን በዓሏን ለማክበር እየጮሁ እያደነቅኩ አመሰግንሃለሁ ምድራውያን ጻድቃን ሰማያን መላእክት የሚያመሰግኗት ከእግዚአብሔር ብቻ በቀረ በክብር በገናንነት በደም ግባትና በማማር የሚተካከላት እንደ እርሷ ሌላ እግረ ህሊና በአደባባይ የተመላለሰ ጊዜ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያልኩ አነባለሁ እተረጉማለሁ በማለት ደስ አለኝ ዳግመኛም ጽዮን ከጥንት ነበረች ነብይ በአርያም የምስጋናው ማደሪያ ለዘላለም ሰራ እንዳለ በኢየሩሳሌም ምድር እመቤታችን ከዓለም በፊት በህሊና አምላክ ነበረች ይህችውም ደግሞ የቅዱሳን ማደሪያ የምትሆን ሰማያዊ ጽዮን ናት ከወገኖቿ ጋር ለዘላለም ነግሳ የምትኖር የእግዚአብሔር አብ ልጅ ብርሃን ያበራላት በገናናው ንጉሥ የእግዚአብሔር ማደሪያ ደብረ ጽዮን መስአ በኩል ባለ የፀሐይ መውጫ አለች ብሏልና የተካፈሉ ጻድቃን ሰማዕታት መምጣቷን ተስፋ የሚያደርጉ ከመሆኑ አስቀድሞ ሳይሆን ሁሉን የሚያውቅ እግዚአብሔር ማደሪያው ትሆን ዘንድ ጽዮንን መርጦ ፈጠራት መረጫት ወድጃታለውና ከእርሷ አድራለሁ አለ ጌታችን እግዚአብሔር አውቆ መጀመሪያ ጽዮንን እንደፈጠራት በእውነት መረጣት ኑሯ ከሚወጣበት ከጽኑ ባርነት ህዝቡን ነጻ ባወጣቸው ጊዜ ባሪያውና ነብይ የሚሆን ሙሴ ወደ ደብረ ሲና በወጣ ጊዜ ከዚሁ ቁም አለው ወደ ተራራው ራስ ከአንተ ጋራ
يوطانا ود ترارا وراس يالا انت يوطا يلم يمترقطات دبر سينا كبرتناتنا چامنا اولق علو يينن يين يمسلون تناغرو بفصم غزي تزازات يتصافبت صلات باجو ستو بغرانا بقني بهولت غونوچو يتصافو 10 تو قالات يالوبت صحيفتاچو باغزابير يتصافو ناچو بسليداوم يغزابير سم يتصافبت نو ترغواميوم ولد اغزابير مالت نو اغزابير لموسى كيدان يالوبت صلات ستو بزيم ነገረ ከእስራኤል ሁሉ ጋራ ቃል ኪዳኔን አጸናለሁ አለ። ይሄንን ለሙሴ በነገረው ጊዜ ቃል ኪዳን ያላት የሕግ ታቦት በመጥቶን በማርያም ማይጸነ ጌታችን ሰው እንደሚሆን አውቆ እስራኤላውያን የተባሉ ምእመናንን ይድኑባት ዘንድ ሙሴ በእግዚአብሔር ፊት ቆሞ ሳለ በመለኮት ጣቶች በእሳት ቀለም የተጻፉ ቃሎች ያሉበትን ጽላት በእጁ ተቀበለ። ጽሕፈቱም እንዲህ ያለ ነበር፣ በሄኖክ ፊደላትና በዕብራይስጥ ቋንቋ አይምሮ የተጻፉ ቃሉና ነገሩ ፊደሉ እንዲህ ነው። አንድ ቃል ከሚወድቅ ሰማይና ምድር ቢያልፍ የሚቀለው አቀራረጹ አሰራረዙ እንዴት እንደምትሆን 10 ቱ ቃላት ናቸው። ዳግመኛም እግዚአብሔር ለሙሴ አለው፣ ከነገደ ዳን የሚወለደ የነ አስመካ ልጅ ኤልያብንና የኦር ልጅ የሚሆን የዘውፊ ልጅ ባሲሊኤልን ጥበብን መላኋቸው። ፍጹም አይምሮና መንፈስ ቅዱስ የሚወደውን ጥበብ ሰጣኋቸው። የደብተራ ስራዋን ሁሉ ይሰሩ ዘንድ አቀራረጹ አንድ የሚሆን የጸላቷም ስራ በደብተራ ወሪት ውስጥ የሚኖር መብራት ያለበት መቅረጽ ነው። ሙሴ ታዞ ያንን ጸላት ይዞ ከደብረ ሲና ወረደ። ወደ ህዝቡም ተመልሶ የእግዚአብሔር ትእዛዝ ነገራቸው። እነዚህ ሁለቱን ብልሆች የደብተራ ወሪቱ ስርዓት ያደርጉ ዘንድ አዘዛቸው። በሰው ልቦና ታስቦ የማይገኝ ስራ ሰሯት። ያስሩ አደባባ ደረጃ እያንዳንዱ ከላይ ወደ ታች ክንድ የሚሆን ስፋቱ 4 ክንድ የሚሆን መጋረጃ አደረጉ። የደብተራ ኦሪትን መጋረጃ ከእንቁ ወገን ከፍታ ቀን ገምጃ አደረጉ። ስዕለ ኪሩቤልን ያለበትን አይማድ አቆሙ። የእግዚአብሔር የምስጋና መደሪያ ታቦት በበላዋ የምትቀመጥበት መንበር ሰሩ። በመንበሩ ዳርቻ በሁለቱ ኪሩቤል አምሳል ቀርጸው አቆሙ። አንዱም ኪሩቤል ከመንበር እግር ስር ነውና ጽላትን በክንፋቸው ይጋርዳሉ። 15ቱ ከወርቅ አይነት የቀረጸ ሽልማት፣ 7ቱ ግን ለደብተራ ኦሪት ስራ ያመጡት ወርቅ ንጹህ ነው። ቁጥሩ በእውነተኛ አዋቂ ሚዛን የተመዘነ ሲሆን በወርቅና በብር በተሰራ አይማድ አቁሞ ደብተራ ኦሪትን ለብጠው ሽልማቷ የደብተራ ኦሪት ስራ እንዲህ አምሮ ተፈጸመ። ስራዋን በእያንዳንዱ እናገር ዘንድ ትርጓሚዋ አቃተኝ። ቅዱስ ጳውሎስ በወገን በወገኑ ለመናገር አይቻልም እንዳለ ከዚህ በኋላ እግዚአብሔር ሙሴን ተናገረው። በመጀመሪያው ሰረቀ ወራሃ ደብተራ ኦሪትን ተከላት አለው። ታቦቴንም ኪሩቤልን የሚጋርዷት መንበረ ካለችበት ውስጥ አኖራት አለው። 10ቱ ቃላት የተጻፉበትን የሕግ ጽላትን መንበር ውስጥ አኖራት። ለምስጋናም በዚህ እታወቃለሁ ጌታ እንዳዘዘው አድርጎ ከደብተራ ኦሪት ውስጥ አኖራት። ጽላቱንም ከመንበረ ውስጥ ከወርቅ ህብረ በተሰራ መጋረጃ ጋረዳት። እግዚአብሔር እንዳዘዘው ደብተራ ኦሪትም የእግዚአብሔርን ምስጋና ተመላች። ለሁሉ ቀን ደግሞ ይብራን አምድ ደመና ደመ በበላው አለ። በሌሊት በእስራኤል ሁሉ ፊት ይበራ ነበር። ከሰማያን ከምድራን የሚመስላት ደግሞ የለ። ንጽህ ታቦት የተባለች መቤታችን ማርያም ናት። ጽላትም የተባለ በማህፀኗ አድሮ ሰው የሆነ ቃል እግዚአብሔር ወልድ ነውና ሙሴ በሞት እስኪያልፍ ድረስ በማይናገር በማይመረመር ምስጋና እየተመሰገነች የሕገ ታቦት ጽዮን እንደዚህ ኖረች። ከሁሉ በኋላ እስራኤል ከግብጽ ወጥተው ደግሞ ኢያሪኮን በተሻገሩ ጊዜ ለዋይን ካህናት ታቦተ ጽዮንን ተሸክመው ከዮርዳኖስ ውስጥ ገብተው በባህር መካከል ቆመው ዳሄረም እስራኤልን በመላ እንዲሻገሩ ድረስ እንደ ግድግዳ ቆመ እንጂ መውረድ ደግሞ አልቻለም። ውሃውም እስከ ላይ ሞልቶ ነበር። ካህናት ታቦተ ጽዮንን ተሸክመው እንደተሸለሙ በደረቅ ደግሞ
ምድር ቆሙ። ከዚያን በኋላ የካህናት እግራቸው ደግሞ ከቆመበት ከ12ቱ ነገደ እስራኤል ቁጥር 12ቱ ድንጋዮች ያዙ። ህዝቡ ከተሻገሩ በኋላ ታቦተ ጽዮንን የተሸከሙት ካህናት ወጡ። ዮርዳኖስን እንደቀድሞ እስከ አፋፍ ድረስ ሙሉ ሆኖ ይህንን ያደርግላቸው ሰማያዊ ጽዮናት ይህንን ቀዳማይ ወርሃ በተባለው በሰብራዮስ ወርሃ መጋቢት 10 ቀን ነው። የእስራኤል ልጆች ሁሉ ታላቅ ምስጋና አመሰገኑ። መቤታችን ጽዮን አመሰገኗት በታላቅ ድንፋታ። በሁሉ ከእስራኤል ህዝብና ከካህናት ጋር የእግዚአብሔር የሕግ ታቦት ኢያሪኮን ዞረች። ያን ጊዜም ቅጽሯ ደግሞ ተናደ። አገሪቱንም ደግሞ በእሳት አቃጠሏት። ለቤተ እግዚአብሔርን የሚሆን ደግሞ ከወርቅና ከብር ዕቃብ ደግሞ በቀር በመሰዋ ደግሞ የቀረ የለም። የኢያሪኮን ሰዎችና እንስሳዎችን ደግሞ እስክታጠፋቸው ድረስ ደግሞ ታላላቅ ኃይሎች ደግሞ አደረገች። በጋዛም ሰዎች ላይ ደግሞ እመቤታችን ጽዮን ማርያም ኃይልን አደረገች። እንደ እልፍ 2000 የሚሆኑ ሰዎችን ሴቶችና ወንዶችን ሁሉን አስገድላ አሳመነች። እነሆ ሁሉን ደግሞ የጋይ ሰዎች ናቸው። አገራቸው ደግሞ በእሳት አቃጠለች፣ አመድም አደረገች። እስከ ዛሬ ድረስ ከእነሱ ውስጥ ደግሞ የሚኖሩ ሰው ደግሞ እንዳይገኝ አደረገች። የጋይን ንጉሥ በዝግባ ደግሞ እንጨት ላይ ደግሞ እንዲሰቀል ደግሞ አደረገች። የእግዚአብሔር ኃይል ደግሞ ከእነርሷ ጋር ይሄዳልና መላእክትም መንገዷን ደግሞ ይጠርጋሉ። ክፉዎችና ደግሞ ብዙዎች ነገሥታት እያጠፉት ብዙ ዘመኖችን እንዲሁ ደግሞ ኖረች። የፈጣሪዋ ስም የማይጠራባቸው ደግሞ አገሮችን ታጠፋቸዋለች። አሁንም ወንድሞች አባቶቼ ወይ ደግሞ ለበዓሏ ምስጋና አቀርባችሁ ጽዮንን ከበቧት። እሷ ግን ደግሞ በምስጋና ያጌጠች ናት። የትጉሃን ደግሞ መላእክት ከቅዱሳን ሁሉ መንግሥተ ሰማያት ከፍ ብላ ትገኛለች። የፈጣሪያችንን የአማኑኤል ሀገር የምትሆን እናታችን ጽዮን ናት። የሮብዓምን አባት የሶሎሞንን የወርቅ ዙፋን ደግሞ የምትመስል የሊባኖስ ሙሽራ ከባርነት ነፃ የሚያወጣት ስልጣን በነገሰ ጊዜ 12 የወርቅ አንበሶችን የተቀረጹባት ደግሞ ከብርሃን ደግሞ አባት እግዚአብሔር ዘንድ የተሰጣት ክብረ ጸጋ ምን ያህላል። በባህሪ ደግሞ መንግስት አንድ የሚሆን በእግዚአብሔር አብ ህሊና በወልድ ዋህድ ፈቃድ በመንፈስ ቅዱስ ጳራክሊጦስ ሀብት ዓለማት ደግሞ ሳይፈጠሩ የነበረች የህጋችን ታቦት እመቤታችን ጽዮን ናት። ለእሱ ማደሪያ ትሆን ዘንድ ለዘላለም ማደሪያ እንድትሆነው ደግሞ ከእርሷ ለማደር ለመርጫት አለውና ብሎ ደግሞ እግዚአብሔር ተናገረ። ጽዮንን ለመመረጡ መጽሐፍ እንዳለ በእውነት ጽዮንን መረጣት፣ ወደዳት፣ ማደሪያውን በአርያውም ሰራ። ዘወትርም ከመላእክቶች ጋር ይጎበኛታል። በመዓልትም በሌሊትም በሮቹ አይዘጉም። በውስጧም የሚኖሩበትን አይራቡም፣ አይጠሙም፣ አያዝኑም፣ አያለቅሱም። ያለ ደስታና ያለ ተድላ በቀረ ውስጧ ሐዘን የለም። ብርድና ዋይ፣ ቀንና ሌሊት፣ ፀሐይና ጨረቃ በውስጧ የሚያበራ የለም። የሰማይ በታች በውስጧ ምንም ምንም አትሻም። በግእ በተባለ ደግሞ በጌታችን ደም ልብሳቸውን ደግሞ ካነጹ በገድላቸው ጽናት ከተወደዱ ደግሞ ከቅዱሳን በቀር እነዚህ የሰኔል ደግሞ ዝንጣፊ የያዙ ናቸው። የእግዚአብሔር ባሪያ ሙሴ እንዳመሰገነው ያለ ምስጋና በበጉ ማህሌት ደግሞ በአደባባይ መንገዷ ላይ ቆሞ ደግሞ ከዓለማት ሁሉ ጽዮንን ላከበረ ዓለም ሳይፈጠር ዓለምን ደግሞ አሳልፎ ለሚኖር የምስጋናን ማደሪያ ለሆነች ምስጋና ይገባል። እሱ ከሁሉ አብልጦ ላከበራት ለጽዮን ምስጋና ይገባል። ሁሉም ደግሞ ጽዮንን ይሳለማታል። ኪሩቤል፣ ሱራፌል፣ መኳንንትን፣ መናብርት፣ ስልጣናትን፣ ኃይላትን፣ አጋስትና መላእክትን፣ ሰራዊተ መላእክትና የሊቃነ መላእክት ያመሰግኗታል ዘንድ በመተመሳቀሉ ደግሞ መድረኮች ይሰግዱሏታል። እርሱ ጌታም ከኃይላት ጋር ደግሞ ይጎበኛታል። ለዘላለም በማይጠፋ ደግሞ ብርሃን መለኮቱ ያበራላታል። ከሽቶዎች ሁሉ ደግሞ ይልቅ ይበልጥ የሚሸት መዓዛና ብዙ ፍሬ ባለባት አትክልት ቦታ ደግሞ የምትመለበት ጊዜ አለ። ተላ ደስታ ባለበት ሀገር የምትመሰልበት ጊዜ አለ። የንጉሥ አዳራሽ የምትመሰልበት ጊዜ አለ። በውስጧ ላሉት 10 ቃላት ጋራ በታቦትና በጽላት የምትመሰልበት ጊዜ አለ። ይቺውም ደጋጎች ቅዱሳን ሁሉ ሊያዩዋት ደግሞ የሚወዱ በውስጧም ቆሞ በምስጋናዋ ምስጋናን የሚያቀርቡ ከዚህም ዓለም ተለይቶ በሄደ ጊዜ የተቀበለችው ደግሞ ደጇን ደግሞ ይሳለም ዘንድ
الناس دمو يهون الشون أركور لزلالم لما شقنه دمو بقنت بمنقست سمعت يمنورون أران كبران ناتشو عند አለ ደሞ አበይ ይብራሃን እናታቸው የጽዮንን ደሞ ከዋክብት በእውነት እግዚአብሔር ያመሰግናታል ድንቅ ታምራትን ያደረገች የጽዮን ዜና ቆይቷልና ወደ ነበረ ደሞ ነገር እንመለስ የእስራኤል ልጆች ከግብጽ ከወጡ ጀምሮ ከ400 ዓመት በሆነ ጊዜ ኤሊ ደሞ ባረጀ ጊዜ ደሞ በሳሙኤል የትንቢት ዘመን ካህናቶች የሆኑ እነዚህ ልጆችን ክፎች ሆኑ ደሞ በእግዚአብሔር ፊት ክፉ በመስራት ኖሩ እግዚአብሔር እስራኤልን ተቆጥቶ ደሞ በኤሎፊላውያን እጅ አሳልፎ ሰጣቸው በጦርነት ጊዜ ደሞ 4000 ደሞ ወንዶችን በበረሃ ደሞ ሞቱ የተረፉት እስራኤል ሸሽተው ደሞ ወደ ሀገራቸው ተመለሱ እግዚአብሔር ሰላምን ደሞ በኤሎፊላውያን እጅ ጣለ ብለው ደሞ እርስ በርሳቸው ተነጋገሩ ይህ የተደረገ ስለ ኤሌ ኤሊ ሀጥ እንደመሆኑ አላወቁም ነበር ልጆቹም ደሞ ያለቁ ስለ ክፉ ስራቸው ነው ኪሩቤልም የተቀረጸባት የፈጣሪያችንን ታቦት ከነሱ ጋራ ይዘዋት ወደ ሰልፍ ወጡ የኤሎፌሊ ልጆች ሁለቱ ካህናት የኤሊ ልጆች ሁለቱ ካህናት አፍኒንና ፊንሐስ ኤሎፌላውያን ደሞ ይዋጉ ዘንድ ሄዱ ታቦተ ጽዮን ወደ እነርሱ በደረሰች ጊዜ ከሰፈር ያሉት አወቁ ኤሎፌላውያን ወክታውንም ደሞ በሰሙ ጊዜ ያጠፉን ዘንድ እስራኤልን ከአምላካቸው ጋራ ወደኛ ደሞ መጥተዋል ወዮልናሉ የብዙ መቅሰፍት ደሞ ግብጽን ካጠፋት ከነዚህ ሰዎች ማን ያድነናል ወዮልን ወየታልብናሉ የእግዚአብሔር ኃይል ግን ደሞ ከኤሎፌላውያን ጋራ ሆነ በታቦተ ጽዮን ላይ ደሞ ክፉ ስላደረጉና የፈጣሪያቸውን ደሞ መስዋዕት ስላረከሱ ደሞ ካህናት በሆኑ ደሞ ኤሊ ልጆች ደሞ ሀጥ እስራኤል ይወጓቸው ዘንድ ከዚህም በኋላ እስራኤል ከኤሎፌላውያን ጋር ጦርነት አደረጉ እስራኤላውያን በኤሎፌላውያን እጅ ተገደሉ ከዚህም ቀን የሞቱት 30000 ወንዶች ሆኑ አፍሪንና ፊናስም ደግሞ ሞቱ ታቦተ ጽዮንን ደሞ ኤሎፌላውያን ማርከው ደሞ ወሰዷት ከሞት ደሞ የተረፈ አንድ ሰው ኤሊ ደሞ ወዳለበት ሮጦ ደሞ ገብቶ እስራኤል እንደተማረኩ ልጆቹም እንደሞቱ ታቦተ ጽዮን ኤሎፌላውያን እንደወሰዷት ነገረ ካህን ኤሊም ደሞ ታቦተ ጽዮን ደሞ እንደተማረከችና የሆነውን ነገር ሰምቶ ከተቀመጠበት ወንበር ወደ ኋላ ወድቆ ሞተ ያምላካችን ቁጣ ደሞ በላይ ወድቆበታልና ከዚህ በኋላ ደሞ አምላካችን ዳጎን ደሞ ከሁሉ ይበልጣል እያሉ ጽዮንን ከዳጎን ቤት አግብተው ደሞ ዳጎንን በላይ ደርበው አስቀመጧት ወንድሞች ሁሉ ይልቅ ልቤ ደሞ ትሁት አንደበት የደሙ ድዳ ኃይሌ ልምሾ የሆነ እንዲ ስሙን ገራቹ በእስራኤልና በኤሎፌሊ ላይ ደሞ ጽዮን ያደረገችው ብዙ ኃይልና ብዙ ተአምር ድንቅ ነገር ካህናት የእግዚአብሔር ሕግ ባፈረሱ ጊዜ እስራኤልን በጦርነት አሳለቀቻቸው ዳግመኛም ከዳጎን ቤት ደሞ ባገቧት ጊዜ ያዛጦን ሰዎች ወደዚያ በሄዱ ጊዜ ደሞ ዳጎንን ታቦተ ጽዮን ፊት ደሞ ወድቆ አገኙት ፈጥነው ደሞ አንስተው ከበው በክብር አቆሙት እግዚአብሔር ስለ ጽዮን በላያቸው ተቆጥታ በዙሪያቸው ያሉትን ደሞ ያዛጦንን ሰዎችና አውራጃቸውን በታላቅ መቅሰፍት ቀሰፈቻቸው ከዚህ በኋላ ወደ ቤተ ዳጎን ማለዳ በሄዱ ጊዜ በነገስታት በጽዮን በእግሩ አበታች ደሞ በፊቱ ወድቆ አገኙ በራሱም ደሞ ቆርጦ ሁለት እጁና መሃል እጁ ደሞ ተቆራርጠው ከመድረክ ደሞ ወድቀው ደቀው ደሞ አገኙት ስለዚህም ድንቅ ነገር የሆነ ተአምር በዳጎን ሹማምንት ካህናት ላይ ደሞ ብዙ ሁከትና ልቅሶ ሆነ ስለተደረገው ድንቅ ተአምር ለዳጎን ካህናት ብዙ ሁከትና ሽብር ሆነ 15ቱ እንደ አስለመዱ ደሞ መስዋዕት ሊሰው ደሞ አልገቡም መጨነቅና ደሞ ጮህት ሆነ ደሞ በአዛጦን ሰዎች ላይ ደሞ የእግዚአብሔር ስልጣኑ ደሞ እናች በመርከብ ደሞ ተጭኖ ደሞ ሀገራቸውን ደሞ በሚያጠፋ ያይጥ መንጋ ታዘዘ በዚያች ሀገር ውስጥ ደሞ ታላቅ መቅሰፍት ታዘዘ እንዲህ ያሉ ጮህ የእስራኤል አምላክ የእግዚአብሔር የሕግ ታቦት በእኛ ዘንድ ደሞ አትቀመጥ ከመቅሰፍቱ በእኛና በአምላካችን በዳጎን ላይ ጸንቷልና ከዚህ በኋላ ልከው ደሞ ኤሎፌላውያን ሹማምንት በእነሱ ዘንድ ሰብስበው ጽዮንን እንደምን እናደርጋት አሏቸው ብሎች የሚሆኑ የቢታንያውን ሰዎች የእግዚአብሔር ታቦት ከእኛ ትወጣ አሉ ታቦተ ጽዮንን ደሞ አወጧት ታቦተ ጽዮንን ከሀገራቸው ካስወጧት በኋላ እጅግ ታላቅ ሁከት ሆነ የዚችን ሀገር ሰዎች ሴቶችና ወንዶች ታላላቅና ታናናሹ ቀሰፏቸው
ቢታውያን ደሞ ሰዎች ከተቀሰፉት ሰዎች ዘንድ መልእክት አደረጉላት የእስራኤል አምላክ ታቦት አስቀሎና ወደ ተባለ ሀገር ሰደዷት ወደ አስቀሎና ባገቧት ጊዜ በምን ስራ በምን ነገር ከእንስሶቻችን ሁሉና ከልጆቻችን ጋራ ከሚስቶቻችን ከወገኖቻችን ጋራ ታሳገዱን ዘንድ የእስራኤል አምላክን ታቦት ወደኛ ለምን አመጣችኋት አሉ። ከዚህ በኋላ ደሞ ለከው የሎፌላያን መኳንንት መሳፍንት ሰበሰቧቸው በቦታዋ ትኖር ዘንድ ጽዮን ወደ ቦታዋ ላኳት አሏቸው። ከዚህ በኋላ የጽዮን ህዝብ ላይ ደሞ ትነክስ ዘንድ ወደ ህዝቧ መለሷት በመሬር ሞት እንዳትገለን አሏቸው። በሀገር ታላቅ መቅሰፍትን ሆኗልና ታቦተ ጽዮን ወደ ሀገራቸው በገባች ጊዜ በጣም ከፍ ያለ መቅሰፍት ሆኗልና ደህነኞችም ደሞ ሙታዎችን ተጎዱ። የሀገር ሰዎችም ደሞ እስከ ሰማይ ወጣ ወደ ዱርም ወደ ገደል አወጧት። በዚያም ዱር ብቻዋን ደሞ 6 ወር ተቀመጠች። የኋለኛይቱ ደሞ መቅሰፍት ከፊተኛይቱ የምትከፋው ነች። የአምላካችን የእግዚአብሔር ታቦት ወደ በረሃ ደሞ በተሰደደች ጊዜ እስራኤል ስለማውጣት ምድረ ግብጽ ደሞ ተስቦ ዛጎል ልብስ ደሞ ቀንዳማ ቅትል ደሞ እንዳወጣች ደሞ ምድራቸው ደሞ ስለ ጽዮን አይጦች አፈራች። በዚያን ጊዜ የአስቀሎና ሰዎች የሎፌሊ ሰዎች መድኃኒት ቀማሚዎችን ሟርተኞችን ሰራያና አድራጊዎችን ጠሯቸው። እስራኤል አምላክ ታቦት ምን እናደርጋት አሏቸው። ስለሷ የምናደርገው እስኪ ምከሩን አስረዱን አሏቸው። ወደ ሀገሯ ትሄድ ዘንድ በምን ስራ ደሞ እንስደዳት አሉ። መድኃኒቶችም ስለ ዳጎን ቀንተው አስረዷቸው። ጽዮን ወደ ህዝቧ ወደ ሀገሯ ትመለስ አሏቸው። ነገር ግን ወደ ሀገር መስደዳችን ከብዙ እጅ መንሻ ጋር ይሁን እንጂ ባዷን አይደለም። ሰዎች ሟርተኞችን ወይም ምን እጅ መንሻ ደሞ ምን ገንዘብ እናስከትልላት እንደምን ያለ እናደርጋሉ። እኛስ በእጅ መንሻ ደሞ የምንሰጣት አጣን ብለው ስለ ገንዘብ ምንም አናዝንም አሉ። ሀዘንስ ደሞ ስለ እሷ ከእሷ ዘንድ ደሞ ስለመጣብን ብዙ መከራ አዝነናል አሉ። መሰሪያውንም ደሞ ስለያዟችኋትና ስለማረኳችኋት የእጅ መንሻዋን ደሞ መጎናጸፊዋን ሰጧት። ይቅርትላቸው ዘንድ ባዶዋን ደሞ አትሸኟት አሏቸው። እጅ መንሻዋን እንደዚሁ በአምስቱ ኤሎፌላውያን መሳፍንት ቁጥር ይሁን። አይጦችን ልካ ደሞ ምድራቸውን ደሞ እንደ አጠፋች በእሷም ላይ የወርቅ አይጦችን ደሞ ስጧት። እስራኤልን ደሞ አምላክ አመስግኑት። የቁጣውን እጅ ደሞ ከበላያችሁና ደሞ ከአማልክቶቻችሁ እንዲያስወግዳሉ። ሰዎችም ሰምተው የጽዮንን መሰደድ አልወደዱም። ዳግመኛም ልባችሁን ደሞ ለምን ታጸናላችሁ አሏቸው። ስለ እስራኤል መሰደድ ደሞ የግብጽ ሰዎች ልባቸው እንደ ደነደነ የቁጣም እጅ ደሞ በበላያቸው በጸና ጊዜ ፈርዖን ሰደዳቸው። ወጡም። እናንተም ደግሞ አዲሶች ደግሞ ሰረገሎች ሰርታችሁ ጽዮንን ስደዷት። መጀመሪያ የወለዱ ጊደሮች አምጡ። ልጆቻቸው ደግሞ ግን ደግሞ ከቤት ይቅሩ። ከእነዚህ ደግሞ ሰረገላዎች በጊደሮች ላይ ደግሞ አኑሯቸው። ታቦቷን ደግሞ በሰረገላ ላይ ደግሞ አኑሯት። ያንንም የወርቅ ዕቃ ደግሞ ሁሉ ከወደ ኋላው ደግሞ አስከትሎ በጎኗም ደግሞ መከታ ደግሞ አደረገላት። ወደ ሀገሯም ተመለሰ ዘንድ ሸኟት አሉ። ከዚህ በኋላ ደግሞ እንዳዘዟቸው ደግሞ አደረጉ። መጀመሪያ የወለዱ ደግሞ ሁለቱን ደግሞ ጊደሮችን አመጡ። በጊደሮችም ቤቱን ደግሞ ዘግተው ሰረገላውን ደግሞ ለጽዮን አመጡላት። በጊደሮች ላይ ደግሞ ሰረገሎችን አኖሯቸው 10 ቃላትን። በውስጧ ደግሞ ያለባትን ደግሞ የሕግ ታቦተ ጽዮንን ደግሞ በበላ አስቀመጧት። በርግቦችና ደግሞ በአይጦች ህብር የተሰራ ደግሞ ወርቅ ከወደ ኋላው ደግሞ አስከተሉ። ሰረገላ የሚስቡ ጊደሮችን ግራቀይ ደግሞ ሳይሉ ደግሞ መንገዳቸውን አቀኑ። 5 የኤሎፌሊ አለቆችም ደግሞ ተከተሏት። አንዱ የአዛጦን፣ ሁለተኛ የጌታ፣ ሶስተኛ የአቃሮ፣ አራተኛው ደግሞ የጋ ሰዎች ናቸው። በአገሮቻቸው ሁሉ ደግሞ ቁጥር 5 የወርቅ አይጦች አመጡ። ሳሚስ እስከሚባል ደግሞ ሀገር ሄሉ። ያን ጊዜ ደግሞ የመከር ደግሞ ወራት ነበረ። የሳሚስ ሰዎች ግን ደግሞ ስንዴ ያጭዱ ነበረ። ታቦተ ጽዮንን ደግሞ ባዩዋት ጊዜ ደግሞ ፈጽሞ ደግሞ ደስ አላቸው። ተቀብለውም ደግሞ ከሰረገላዋ ጋራ ከእርሻ መካከል አኖሯት። የተቀበሏት ደግሞ ሳሚስ ቤት ደግሞ ሰዎችም ጊደሮችን ደግሞ መስዋዕት ደግሞ አድርገው ደግሞ በዚያ ስፍራ ደግሞ ለእግዚአብሔር ያን ጊዜ አቀረቡ። ያን ጊዜ ታላቅ ምስጋና ሆነ። በዚያም ደግሞ ካህናት የእስራኤል ደግሞ ሕግ
አምላክ የሕገ ታቦተ ጽዮንን ተቀበሏት። በላዩም ደግሞ የሚያምር ጌጥ አደረጉላት። ደግሞ የወርቅ እጅ ደግሞ መንሻ አገቡላት። አምስቱ መሳፍንትን ይሄን ደግሞ አይተው ጽዮንን ተውናት ደግሞ አመለጥናት እያሉ ከሰራዊቶቻቸው ጋራ ወደ ሀገራቸው ወደ አስቀሎን ደግሞ ተመለሱ። ያን ጊዜ የኢኮኒዮን ልጅ ከሳሚ ስልሶች ጋራ ጽዮንን ባዩት ጊዜ ደግሞ አልተቀበሏትም። ከነሱም 5000 ከሰባ ወንዶች ገደለች። ከሞት ደግሞ የቀሩትም ሰዎች እግዚአብሔር ሆይ ደግሞ ስለ ጽዮን ተቀበለን እያሉ ደግሞ አለቀሱ። በየትኛውም ደግሞ ቦታ እናኖራታለን ተባባሉ። በቀረ ያታርም ደግሞ ወደሚኖሩ ደግሞ ሰዎች ኢሎፌላውያን ጽዮንን ደግሞ መልሰዋታል ብለው ደግሞ መልእክተኞችን ላኩ። ኑ ወደ እናንተ ደግሞ ተቀበሏት አሏቸው። ይህንን ሰምተው ደስ ብሏቸው ደግሞ ወጥተው ደግሞ ተቀብለዋታል። በተራራው ላይ ደግሞ ወደ አለ ወደ አሚናዳ ቤት ደግሞ ወሰዷት። ያን ጊዜ ደግሞ ካህኑ ያገለግላት ዘንድ ጽዮንን ደግሞ አክብረው ደግሞ አመሰግነው ለአላዛር ሰጡት። 20 ዓመት እስኪሆን ድረስ ደግሞ እንደዚህ ተቀመጠች። ደግሞ ከዚህ በኋላ ደግሞ ኢሎፌሊን ሰው ደግሞ ጎልያድን ደግሞ በገደለ ጊዜ ደግሞ በዳዊት መንግስት ዳዊት ሁሉ የእስራኤል ጎበዛዝት ደግሞ 7000 ሰዎችን ወሰደ። በእሷ አድሮ ጌታ ደግሞ ኃይል ያደረገበት የእግዚአብሔር የሕጉ ታቦት ጽዮን ካለችበት ከአሚናዳብ ቤት ደግሞ ወደ እርሱ ደግሞ ያመጧት ዘንድ ተነስቶ ሄደ። ኪሩብ ደግሞ በክንፍ ደግሞ እየጋረደ ደግሞ ታቦተ ጽዮን ከዚያ ደግሞ አንስተው ወሰዷት። የአሚናዳብ ልጅ ደግሞ አላዛር ግን ደግሞ በፊቷ ይመራ ነበረ። ንጉስ ዳዊትና የእስራኤል ሁሉ ደግሞ በመሰንቆ እያመሰገኑ ከእግዚአብሔር ፊት ደግሞ ያገለግላሉ። በበገና፣ በዛጉፍ፣ በቃጭል ደግሞ በጽናጽን ያመሰግኑ ነበረ። ከእህሉ ደግሞ አውድማ ደረሱ። ደግሞ ኦዛ ግን ደግሞ ታቦተ ጽዮን ይይዛ ዘንድ ደግሞ እጁን ዘረጋ። በማይገባው ነገር በታቦተ ጽዮን ይይዛ ዘንድ ስለወደደ ያን ጊዜም ደግሞ ኦዛን ደግሞ በሬ ደግሞ ወጋውና ሞተ። ዳዊትም ስለ ኦዛ ደግሞ ሞት አዘነ። ወደ እግዚአብሔር አምላኩ ጸለየ። አንተ ስለምታድርባት ደግሞ ጽዮን ታቦት እለምንሃለሁ አለ። ይህንን ያህል ኃይል ደግሞ እየተከተላት ደግሞ ወደ እኔ ደግሞ እንደምን ትገባለች? ወዴትስ እወስዳታለሁ? በየትስ ታድራለች? ይህን ብሎ ከጌታ ወደ አቢዳራ ቤት ደግሞ አገባትን። ከዚያም ደግሞ 3 ወር ደግሞ ተቀመጠች። ከዚህ በኋላ ደግሞ አቢዳር ደግሞ ቤት ታቦተ ጽዮንን ስለገባችበት ደግሞ በእግዚአብሔር ትእዛዝ ተባረከች። ጽዮንን ከቤቱ ያቆምን አለው። ሁለተኛም ደግሞ በለዝ ደግሞ አለው። በአንዱ ደግሞ ራስ ላይ ደግሞ በአራት ማዕዘን ክንድ ደግሞ ምኑ አበባ ደግሞ አነዳ አደረገ። በዚያም ደግሞ ባህር ዘረጋባት አለው። 3 3 ሆነው ደግሞ ባህርና ደግሞ መስእን ደግሞ አዜብንና ፀሐይን መውጫን ደግሞ በበታቿ ደግሞ የሚመለከቱ 12 ተላሞች ያሉባት መረብ ደግሞ ሰራ። ጀርባቸውም ደግሞ ወደ ግድግዳ አደረገ። ያችን ባህር ደግሞ ከላያቸው ነበረች። መካባቢያዋም ደግሞ 10 የብር ጊዜ፣ በመካከሉም ደግሞ አንበሶችና ኪሩቤል አሉ። የአራቱን ደግሞ ትከሻቸውን መንኮራኩር አደረገ። አንበሶችም ደግሞ ዘንባባም ደግሞ ቀርጸዋል። ደግሞ 10 ናኦስ መስፈሪያ ደግሞ ቁና አደረገ። ኩኢስ ደግሞ በተባለው መስፈሪያ 40 የሚያዝ ስሙ ደግሞ ኪጥሮጋውሎስ፣ ለእያንዳንዱ ደግሞ ኮጥናኪዮት፣ አንዱ ደግሞ ኪጥሮስ ደግሞ ቁና እንደ 10 ኮሚት ላንድ ነውና፣ እኒህም ከቤት ደግሞ በስተግራ አኖራቸው። ባህሩ ግን ደግሞ በምስራቅ በኩል በስተቀኝና በአዜብ ደግሞ በኩል ነው አለ። ንጉስም ሰሎሞንም ከሰማያት ደግሞ በተሰጠው ጥበብ ደግሞ ቤተ ቅዱሳን ደግሞ እንደዚህ አድርጎ ሰራ። በድንጋሌ ስጋ በድንጋሌ ነፍስ የጸናች አምላክን የወለደች ማርያም ቅድስት ጽዮን ደግሞ የምታደርበት ደግሞ የጽርሐ አርያም ደግሞ ስራ እስከዚች ብቻ አይመስልህ፣ ደግሞ ከተናገርከው ይበልጣል እንጂ። ሶሎሞን ደግሞ ግን ደግሞ ከሰማይ ደግሞ በተሰጠው ጥበብ በጽርሐ አርያም ምሳሌ ደግሞ ሰራ። ትርጓሜው እንደዚህ ነው። ሁለቱ ኪሩብም ደግሞ የግዕዝትነ ማርያም የሁለቱ ድንጋሌ ነብሷ ደግሞ ድንጋሌ ስጋዋ ደግሞ ምሳሌ ነውና ዮሐንስ ወልደ ነጎድጓድ ክንፎቿ 2 ናቸው አሉ። እንደተናገደ ራእይ ዘነባብም ደግሞ በግዕ ደግሞ የተባለ ደግሞ የወልደ የስቃዩ ደግሞ ዙፋን ደግሞ ምሳሌ ይኸውም ደግሞ መስቀል ነው። በወርቅ የተሰራ ቤቱ ደግሞ ዝንቦና ደረጃውም ደግሞ የነፋሷና መዝጊያዎች የወንጌል ጋር የወሪት ምሳሌ የጽድ እንጨት ደግሞ የተባሉትም ደግሞ የቤተ ክርስቲያን ደግሞ በሮች ሆኖ ደግሞ የተሾሙ ጳጳሳት ናቸው። ሁለቱ አይማድ በልዝና ደግሞ ያቆሙ የጴጥሮስና የጳውሎስ ናቸው። በራሳቸው ያሉ አበቦች ደግሞ የተዋህዶ ሃይማኖት ምሳሌ ናቸው።
بازيب بكل دمو بمسراك أني كبيت دمو قون يالك بايرم تمكتنات كهات يات دمو مستسرية متنوك أملوكوت يوهنس يستمراتنا مرابط آيو چوا دمو نسو كايناتنا چو يزن بابام دمو آبابوچم يتمكت دمو سرعات يتت أمكو دمو يسووچ حيمانوت مسالي ببهر يالو أسرولو طولامو چم آزيب النادمو بمسا ببهرنا بمسراك يستمرو يهاريات مسالي اندمك ببدمو آندو يهونو أسرو ميكونو تم دمو أسر توك ألازو أوريتنا چو በመካከሉ ደሞ የተቀረጹ የሚያስፈሩ አንበሶችና የነቢያት ምሳሌ በፊት እንደተነገረው ደሞ ለህምት ደሞ የተባሉት ሐዋርያት ናቸው። በኦሪቱ ደሞ ማይዘን ተከሻቸው ደሞ አራት የሆኑ መንኮራኩሮስ ደሞ ወይም ደሞ መዝውር ደሞ አምላክን መንበር የተሸከሙ አራቱ እንስሳ ምሳሌ ኩኢስ ደሞ በተባለ መስፈሪያ ቁና 40 የሚይዝ ደሞ ስሙ ደሞ ኪጥሮ ባውሎስ የሚባል ላንድ ቁጥር 10 ነበር። ይሄውም ደሞ 10 ቱ ቃላት ወሪት ናቸው። 40 ኩኢስስ ያልኩትም ደሞ እስከ ሄኖክ ደሞ ድረስ ያሉት የነቢያት መጽሐፍት ምሳሌ እንደዚሁም የሰለሞን የመቅደሱ ደሞ ሥርዓት ከቤተ ክርስቲያን ሥርዓት ይፈጸማል። ስለዚህ ፍቅር ደሞ እንደተቻለን መጠን እንደዚሁ አድርጌ ሥርዓቱን ጻፍኩላችሁ። የሚቻለችሁስ ቢሆን ደሞ የሰለሞን የመቅደሱን ደሞ ሥርዓት ሁሉ አስተካክዬ ደሞ የተረጎምኩን ነበር። እኔ ግን ጳውሎስ ከመያገለግያው እንደተማረ መጽሐፍትን አልተማርኩም። እኔስ ደሞ ከየፍየሎች ደሞ በእረኛ ነኝ። ወንድሞቼ በእውቀት ደሞ ያነስኩኝ በእግዚአብሔር ቸርነት ነው እንጂ እንደደጋግ ዛፍ ደሞ የረዘመ ግብሬ የኃጢአት ነው። ታምሪን ከተባለ ነጋዴ የሚናገር የ520 ግመሎች የሚጭን የነጋዴዎች አለቃ ታምሪን የተባለ ብልህ ነበር። መርከቡም ደሞ 63 ያህል ነበሩት። ንጉስ ሰለሞን ያን ጊዜ ቤተ መቅደስን እንዲሰራ በወደደ ጊዜ በሰሜንና በደቡብ በመስራቅና በምዕራብ ወዳሉት ነጋዴያን ሁሉ ዘንድ ላከ። ወደ እነሱ የሚገኝ ወርቅንና ብርን ይዘው ይመጡ ነበር። እነሱም የሚገባውን ይቀበላሉ። ስለ ኢትዮጵያዊ ሀብታም ነጋዴ ነገሩት። ነጭና ጥቁር የሆነ የማይነቀዝ እንጨትና ከመግራብ ሀገር ቀይ ወርቅን ያመጣለት ዘንድ ላከው። ስሙ ታምሪን የተባለ የኢትዮጵያው ነገስት ነጋዴ ወደ ሰለሞን ንጉስ ሄደ። ከሱ ገንዘብ ይልቅ የወደደውን ሁሉ ገንዘቡን አብልጦ ለነጋዴዎች ሰጠ። ያ ነጋዴ ግን እጅግ ልበኛ ነበር። የሰለሞንን ጥበብ ደሞ ለይቶ ያደንቅ ነበር። ፍርዱንና የቃሉን መልስ ደሞ ለመረዳት የጠባበቅ ነበር። የነገሩን ጣዕምና ያንደበቱን መቀልጠፍ አቋቋሙንና አቀማመጡን አካሄዱንም ህጉንና የማዕዱን ሥርዓቱንና ፍቅሩን ግብሩን ደሞ እያየ ያደንቅ ነበር። የሚያዛቸውን ሰዎች ከትህትና ከየዋሃት ጋራ ነው። በበደሉ ጊዜ ይቅር ይላቸዋል። እግዚአብሔር በመፍራትና በጥበብ ቤቱን ደሞ ይሰራልና ሰነፎችም በግራምነት ደሞ ፈገግ እያለ ይመክራቸዋልና ሴቶች ባሮቹንም ደሞ በየዋህነት ያቀናቸዋል። ሲናገርም በምሳሌ ደሞ ይገልጣል። ቃሉም ከመዓረ ወለላ ይጣፍጣል። ሥራውም ሁሉ የተወደደ አስተያየቱም ያማረ ነው። ጥበብ በአዋቆች ዘንድ ትወደዳለች፣ በሰነፎች ዘንድ ግን ደሞ ትናቃለች። ያነጋዴ ግን ይህን ሁሉ አይቶ እጅግ ፈጽሞ አደነቀ። ባየውም ደሞ በመተመለከተውም ሁለመናውን የተወደደ ያማረ ነውና ወደሱ የመጡትን የሚያዩን ሰዎችን ስለነገሩ ጣምና ስለጥበቡ ለሱ ሊለዩት ሊወገድ ደሞ አይወድቅም ነበር። ለተራበ እንደ እንጀራ ለጠማማ እንደ ውሃ ነው። ለተራዘ እንደ ልብስ ለታመመ እንደ መድኃኒት ነው። የሰውል ፊት አይቶ የማያዳላ በእውነት የሚፈርድ ለሙቶች ልጆች እንደ አባት ነው። እግዚአብሔር የሰጠው ሀብትና ክብር እጅግ አለው። ቁጥር ስፍር የሌለው አራዊትና እንስሳት የከበረ ልብስና አንቆ ብርና ወርቅም ደሞ በንጉስ ሰለሞን ዘመነ መንግስት ወርቁ እንደ ብር ደሞ ብሩም እንደ እርሳስ ሆነ። ብረትም እንደ ዱር ሳርና እንደ መቃ ብዙ ሆነ። የዋንዛ እንጨትንም ብዙ ሆነ። ከርሱም በኋላ ከርሱ በፊት እንደሱ ያለ ያልነበረ እግዚአብሔር በሰው ሞገስና ጥበብ
بلنا كبر يا كبر نبرة إثيوبيا ويو ندق باين الجاديو نقدر دمو كذي بحالة تامرين يتبالون دمو نقدر وده هاجر ودقمو يملل زند ودده وده سليمان زند دمو هدو سجد اللت لجنا النت سلام سجان الجبال هاجر إهير زند شيني يالو تبين الناكبرهن بزو مبلن بمايت قويت شالله عونجن وده إما بيتي إهير اللو كذكتن يوتش باروتش اندا عندو هني كان تجارا انور زند بودر كنبره تزازن يميادر قنا قالن يميسامو قن نؤدان ناچو كانت سال اللي كزيه نور زند بودر كنبر نگر قن وده مبيتي لكن ينجي باني لاي دمو سلال عدري غنزوان ستا زند اني يأرسوا باريان اني سلامون من وده بيتو قبطو لأيتيوبياو حاجر يمي قبون هلو ستاونا بدنا سددو اجنستو دمو ወጥቶ ደሞ መንገዱን ሄደ ወደ መቤቱም ደሞ ደረሰ ነግዶ ያመጣው ገንዘቡን ሁሉ ሰጣት ንጉስ ሰለሞን ወደ አለበት ወደ ኢየሩሳሌም የይሁዳ አገር እንደደረሰ ነገራት ያየውን የሰማውን ነገራት ንጹህ ነገርን እንዲናገርና ዑነትን ፍርድን እንዲያደርግ ነገራት በመረመረው ነገር ሁሉ በቀና እንዲያዝና በህዋነት እንዲመለስ حسّتم دمو بأسو زند دمو اندليل لبات نگرات يناتاچين يسيون ماريان بركت بني نابنانت بولاچين بهزبه كريستيان لاي سانتو بأونت يور آمين يالحسّت كزي بمكت دمو لبركت تامر عنبالو جاوير لني ما ببن سلطان نشتيني تامر حالس يون امنا سماوت صلوتا وبركتا يحلو مثله حزب كريستيان لما لا لما لما امين سماعيت يهونه جناتاچن يصيون تامر ينو صلوتنا بركتوا كحزب كريستيان كمن هون كولاچن غارا زاريم زوترم لزلالمو ينورا امين حزب كريستيان هوي لنغراچو كلاچوم سمو يتصافه مصحفت هولو انيا لنمكربت تصفوال انداله حارياو قدوس باولوس برومي ملكتو مرافا سراسوست كترارات كادام لجوج وغن سيرو يمي بالساو نبرا لي سيرو سمو بنو يمي باللج تولدو بهس عن النتو متبت ببنو سم بتك الرس او تعوت من ملك تجمرال بمك عبروم لاي سيطان يمي وداد كسوس يتنسا سومن يمي التاشر يكفاتشم از بكالتشي يهوم يسندي مكاكل انكرداد يزرات الات ديابلوس كالتش بات عمت تودغمو زرات بماتيوس وانجل مرافا سراسوست كتر هاسمنت ببنو سم بون توالتش بون نامالت ماكسنيو كتفتروت از وات ملكام ناكفو علو ملكام زاف ملكام فرين كفو مزاف كفو فرين يافرال اندالة بماتيوس وانجل مراف سبات كتراس راولت اسماعيل اويان يميا ملكواتشو يتا اوتاتشو مسوعات يهونتش يتنبالت عليك يميهون اسكمهمت ترسالتش تنبالتم يال اسوا ليلة اي سووم تنبالت مالت يمهمر تكتاي ناتشو تعوت يميا ملكو بالزاروچم يچن يسوالو يبوناسوس يازن بلو صومن يميشرو ببعال يميوكتو راساچنن عممن بمالت بوستاتشو لادر لسوس غانين يميقبرو بزوش ناتشو ودك داسيم دايهدو بتوات السوان يتقطو يچم اس كفو هنا سون ستاست نور عالتشو بمصحف سلمون مساليات ترقوامي عسرا سوستاسر كفو سو وندمي اندزيال نگر لمن تادرقال لبيلوت اندفل كلهون لراس وك ايال ينقفال للال انياس من كف تتن كتو بنتو مني قدانال بترقوامي وانجيل يوهانس يمياسكر بون عال تتام منفس قدوس عدروبت عالنا للال بلوكاس وانجيل اندسرا مست انيام بارباكن منفس قدوسن تقبلن يلمن يمنفس قدوس مادريا آكالاچين يسوس غانين مادريا
لمن يهونال يسمايت الناتاچن صيون صلوتنا بركت بنين بنانته لاي صنتو لزلالمو ينور يا قربنون صلوت المناچنن زيابير يقبلن لهاغراچنم سلامون فكرون عندنتون يلاكلن يا قربنون صلوتاچن المناچنن زيابير يقبلن دچرنتون ونجندنيا حياتيات بزات انداون لهاغراچن سلامون فكرون زيابير يلاكلن سيون رليت بركات يا ساتفن باندنتولن قدوسيونون سمون عباساتشون يبلن نطرا عباساتشون يبسمايت يمتنور سمي قدس منغست تمتا فكاده بسماين دونهچ انديوم بمدرتون يلاتن جراچن ستن زاري بدلاچن يقربلن يامي بدلون يقر اندمن ود فتنا تاغوان ككفولو ادنج منغست يانتناتنا هايل كبروس كانا لزلالم امين ميتاچن قدس دينغل مريم وي بملاكو بقدوس جبريل سلامتا سلام نلشالن باسابش دينغلنيش بسغاشم دينغلنيش شاشنا في غيرناتو سلامتا لانچ كباشا كسيتوچو لتلي تشانچ يتبارخشن شماي صنيش فري تبارخانو زغاني تمولاش قدس توي دسي بيرش لولو اغزابير كانچ غارنو نا كتوددو لجيش كجيتاچن كمدانتاچن كيسوس كريستوس زاندي تانا مرات اللي من يلن هاتيتاچن ياستسارين زل زلالم امين مسكنا يون عند املاك لميون لا ابلو ولنفس قدو زاريم زوترم لزلالم امين ودنا يتودداچو يكريستوس بيت سوچ يناتاچن يقدس تدنجل مريم ياسرات بكرات لجوچ ሁላچوم بيالاچو بسلام اغزائر يبزالاچو يهنن بروجرام يتكتاتلاچو يالاچو بناتاچن ب መቤታችን ቅድስት ድንግል ማርያም ስም ተካቻለሁ ሼር እና ላይክ ያደረጋችሁ ለመመናን እንድታደርሱ ይህን ጸበል ጸደቅ በጣም አድርጌ ለምናችኋለሁ ከዚህ በመቀጠል ደግሞ ለበረከት የናታችን የቅድስት ድንግል ማርያም መልክ አነባለሁ ሰላም ለዝክረ ስምኪ መቤቴ ማርያም ሆይ እጅግ ለሚያምረው ስም አጠራርሽ ሰላምታ ይገባሻል ከልበኒ ቁስጥ ሰንበለጥ ከሚባሉ ሽቶች እጅግ የተወደደ ማዓዛለውና ድንግል ሆይ ከሰላሴ ዘን ታላቅ ክብርን የተጎናጸፍሽ ነሽ መልካም ተከለ በመስኖ ውሃ እንዲለመልም በወደድሽ ወይን ነፍሴ በጸድቅ ጥሟ በየጊዜው ታርካ ሰላም ለሰር ተርስኪ እመቤት የማርያም ሆይ አወራረዱ ከገላአደ ተራራ እንደሚወርድ ፍየል መንጋ ለተጅመለመለው የራስ ጸጉር ሰላምታ ይገባል አስቀድሞ በአባትሽ አፍ እንደተነገረ ድንግል ሆይ የእግዚአብሔር ማደሪያ ንጽህት አዳራሽ ነሽ ጣላቶቼ ያቺ የሚመካባት መቤቴ ወዴት አለች ብለው እንዳይዘባበቱብኝ እኔን ባሪያሽን ከሐዘን ለተካዜ አሳልፈሽ አትስጪኝ ሰላም ለርእስኪ መቤቴ ማርያም ወይ የዚህን ዓለም ቅባ ዘይት ያይደለም ምስጋናሽን ሽቶ መቀባል ለተገባው ራስ ሰላምታ ይገባል ድንግል ሆይ በነፍስ በስጋ በውስጥ በአፋ ንጽህት ነሽ እኔን ሀጥ ባሪያሽን በቅዱስ ቁርባኑ ፍህም ያነጻይ ዘንድ ሰማያውያን ቄስ ሱራፌ ለዘጅልን ሰላም ለገጽኪ መቤቴ ማርያም ሆይ ብርሃነ መለኮት ፈጽሞ ለተዋሃደው ለፊት ጸዳ ሰላምታ ይገባሻል ቀሳይ ጨረቃ ከከዋክብት ብጅግ ንጸብራቂ ነውና ድንግል ማርያም ሆይ የመመግ የመግቢያ መውጫዬና ጎዳና ጥረግልኝ በማልትና በሌሊት ከሚያሸምቅ ማጅራት መች ጠብቂኝ እሱ የተንኮለ ወጥ መዳጥ መዶ ጉድጓዱን ቆፍሮ ይጠብቀኛልና ሰላም ለቀራንብቲኪ መቤቴ ማርያም ሆይ ልዩ ለሆነ አይኖችሽ ቀራንብቲ ሰላምታ ይገባል የቀያፋና ያሃና ቀናት ልጅሽን በሳመው ጊዜ እንባ የቋጠረ ደምና ሆኗልና ድንግል ሆይ ንጽህናን ቅድስናን የተጎናጸፍሽ ነሽ ጸዋሬ ዜና ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገርን አሰሚ ሰላም ለአይንቲኪ መቤቴ ማርያም ሆይ እንደ ጥምቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚበሩ አይኖች ሰላምታ ይገባል ደሃ አደጉና ችግረኛውን ሁሉ ይመለከታሉና ድንግል ሆይ ኑፋቄ ልቦና ሐኬት ሊና የሌለብሽ ፍጽምት ነሽ በጽኑ ለቅሶ ገመድ የተተበተብኩ እንደሆንኩ ልቤ በሐዘን በተከዘ ጊዜ ታረጋግኝ ዘንድ ፈጥነሽ ድረሽልኝ ሰላም ለአይዛኒኪ መቤቴ ማርያም ሆይ ንቁሃን ለሆኑ እጆች ሰላምታ ይገባል የሁሉ ጌታ እግዚአብሔር በተመስሎ በመጣ ጊዜ ቃሉን ለመስማት በቅተው ተገኝተዋልና ድንግል ሆይ ለይቅርታ ለቸርነት የተጋሽ ስለሆንሽ ልቤ በሐዘን እሳት በተቃጠለ ጊዜ ቸልተኝነት የሌለባቸው ጆሮችሽ ንገሪን ያዳምጡን ሰላም ለመላእክት እመቤቴ ማርያም ሆይ ራሄልን የልያ ልጆች ልጅሽን በሰቀሉት ጊዜ በእሳት እንባ ለተቃጠሉት ጉንጮች ሰላምታ ይገባል ድንግል ሆይ እጅግ በታመነው በተደነቀው የጥበብሽ ስልት የደም ወገን ከመሆነ ከዱር አንበሳ ዲያብሎስ አድኝኝ የነፍሴ አንባ መጠጊያ አንቺ ነሽና
سلام لا عينا فيك ما بيتي ماريا هو ملك ما عزايا لو يشتو مفلك عالم يونا فنجوج سلام تقبل كبور كهونت أربيزا اتعان شتا ما عزايا لينا ونادنجل هو يايك او بفنو تلوزا بورك مسلال عمسال اندا يشل انيمي يهيوتي مشيقا غريال دلي نامركو زينش الناس اللذي بفردك انواست ابك آتو نيزن لما لشالو سلام لك نافريك ما بيتي ماريا هو كيانيت جيردا عبابا لمي مسلو كنافرتوج سلام تاي قبال بنس هنا بكدسنا يتجيت اناتشونا دنجلوي ونتنياو برهان موج اي مسراك رجاف انشنس كهازن كالكسو فسمش عدنين يلبي هازن بزونونا سلام لعفوكي مبيتي ماريام هو يارغيوان عباتسيون كانشيسو هونو هزان بنبربت جزي فهما ملكوتن بسامة عافي السلام تقبا دنقلوي اندنسو هان اتعان معازا يالش نشنا يبدلن حفرت في تبتكنا نبقزي الناتي هوي بدلنا تفتش تارغا قين زند فتنش درش اللي سلام لأسناني كي مبيتي مارام هوي مسالي بيتات اللاتشو يجي در وتسلم يقورا بتاتشو ترسوچ سلام تقبا كتا شلتو بوهالا تاتبو اندنسو منو من غوش دوان ناچونا دنگل هوي يدبترا اوريت يهج مسكرانشنا لجيش دم ارغتو ات انت سكتو يفترين نا انين ات ابكاش فلگين كزي يبلت ازقال الشامنا سلام للساني كم بيت ماريام هوي يمارنا يوتت مفلق لهونو اندبت سلام تاي قبال يفكر اندنت مگنيا دنگل هوي اياك امنا يهانا بهج يتغني بروك تنشنا انين بارياشن كت الاتا عين ساوري كنورم نسهن عدرقين بسامي بمدر تسفايان تنشنا سلام لك عليك مبيتي ماريام هوي كوين فريز للا يلك لميت اموك عالش عنقا قرش سلام تايق قبل هممان كمياس رسا كبغنا دمس اجيقيا مارانونا دنقل هوي يهوت برهان مكرازي عن تنش يزي عالم فكر مغدون بلايو لاي بي نسابين يكرباي ان ناسويس اتيل زندا غسچو سلام لاستنفاسي كي مبيتي ماران هوي مازا هيوتن لمياديس استنفاسي سلام تاي گبال بغنت اندميگي اند تمرت ايشتو زاف ليو مازا اللهونا دنگل هوي قدسنان لميقدس ماداريا هون شملكا مارگ ماران هوي بملكام گودانا مرتش كموت سوري بكن فرديتش طلا سرم ششني سلام لغور ايكي مبيتي ماريام هو اسقدمو سليمون اندتناغرا كوين يميطموق علات لميفلقو بت غرورو سلام تايگبال دنگل هو يتالاقو برهاناوي مگوناصف يتگوناصفشنش يصرق مرا مراقوت انداسچنق ايتببنيوچن يالتب يالتتببوتن بلحاتنيوچ يالدكموبتن يصقا لبسم البشين سلام لك صادق مبيتي ماريام وين اند ليلوچ دناغل يبرنا يورق ايدل ينصحنا حابلا طلق انغز سلام تايگبال دنگل هوي صادا بمتون ارغمن مسلشالن يهوت زمن سنفنان بنز هللالنت بچلتنينت ليالق بيقرب نسا يمگبابتن صدق يمسرابتن اديم يچمرلي سلام لمتاكفتك مبيتي ماريام وي كيروبيل يمشكموتن ملكوت لتشكمو تكشوچ سلام تايگبال كبدل قنبر يراقوناچو دنگل هوي يوسي يشلماتو گيتنش مبيتي هوي ليجش لبي تچنقبتن نگر مفتي يفلگله امسگنو زندق انا منگدي بيني سلام لزبانك مبيتي ماريام هوي زبانك روبيل لميكبرو زباني سلام تيقبال اساتن تشكمو ينبلبالو وئيت علاقة تلومنا دنگلو هوي يالمزاقية فتنش درش اللينينا تجرين هلاسو قجلين مبيتي هوي يبقونا قرمين يوتين فسمي اللين سلام لانقداك مبيتي ماريام هوي يأسات ملكوت معرفيا لهون درج سلام تيقبال يهو مساونتن يميكدس مكأتو من نفسن يميفاوسنو نادنگل هوي لچقرين يا يورك غنزو عانچنش روك اگر بيهيد براك اتما عايزنم لبسنا سنكو عانچنش عالشلتنا سلام لحسنك مبيتي ماريام هوي لسماويت معرفيا لهون انفش سلام تيقبال توداري راري ويم مثالي اي جنجي لاتمنى دنگل هوي فكر يتملا بتسفان يمستات مبت عالش مبيتي هوي وفج عجوتو جوان لكن فوچو عندهم متسبس بيت ألاتي في تغاشا مكتا هونش ساوري سلام لأداوي كي مبيتي ماريام هوي
اسات ملكوتن لداسه سو اجوج سلامتا يقبل انسوم يبر امبار يورق قلبت ياغياغياطاچو زند يمايفلغوناچو دنگل هو يمكانيتو يماصنوا فري انچنش مبيتيو كزي عالم فتوت حاطيات نصو ادرگيلي بسونتي لاينك ساتنور زند عليشامنا سلام لمزار يكي مبيتي مريم هو هاي لن لتقناجو وروچش سلامتا يقبل ملكوت اي نبلبل لم شكم شلوتا علاچونا دنگل هو مثالي ما يگنيلس قدستنش يني بارياشن حاطيا تفصمو بيبزا اند بابيلون گنب فرسرسونا وچو سلام لكورنا اكي مبيتي مريم هو اداو كورماشن كرنشن امسگن زند تگبي نو لمياقاتل اسات ملكوت متگيا تگن هونوالنا دنگل هو هنكسو كمي بالك هتاوك أشتو يتمرت ما أزا عاليش يلبين حسا بي يجيزي ونقريزين دي علم عراكم كل يجيزي كهيني غارانو رسلام لأمتاتيكي مبيتي مارام خوي بكزيابير هاي اللز انو كندوش سلام تايق بلي نظريتنا بغليلا وركن كار راس مامتو سفاتلو دكام التسماتشو منا دنگلو اليوديت ينگ گروا مفلق ايات بمنج اشي يترلا دستا بتم اللابت اگر تانورين زند فتنش بسرقلا نيك الكيدان قبيلي سلام لراحتي كيم مبيتي مريم هوي لملامي وزننا لما يلي ياچو مدافوج السلام تايق بالي مادان انجرانين يتفتنا مدهان يتمتت لمست اتفتناو يزرق قالونا دنقل هوي لهو اللي جيزي تسفا بمادرق ما اللي رشالو يوغن يوغن ومسقاناشن الناقر زن لأني لسنف باراش استواي لبونان سجين سلام لأصاب ايكي مبيتي مريم هوي كتكتر سايقودل هز از ساينور باچو كمال جوچش لبقالو لسرصو طاتوچ سلام تايگبال دنگل هوي ارقو يميتراربت ايلياس يتنبيتو ترار انچنش لسو لج ببگو فنتا كفو يمياسبو تنكولنيا اوري برديت شايل طبقين سلام لاصفار اديك مبيت يماريام هوي كقن ودق ان تقيت بتقيت ايالو لميادغو باجش طاتوچ چاف لبقلو طفروچ سلام تايگبال دنگل هوي يجعلما مبراتي اندمونيش اني نبارياشن بزمني اكوليتا عطو سجن يلي بيج انكت يهنو الناس سلام لات باتكي مبيت ماريام هوي ادف قدف الى اللبش ولتاتوش سلام تاقبال يدنقل انان وطت باملاك افوست امنش طوال انا دنقل هوي سلام ياسقينيش يسلام مبيت ناش دها الدق يونكو انين بتوتوشش اسا دقين كانش ليلا يبلت انا تالفلق منا سلام لقبوكي مبيتي مريم هوي لبسا يورك مقوناس افيانو بلو اسقدمو داويت اندتنا قره ينهز اهناني ورك ان عشان كتاب لانجرق قشن تش سلام تاقبال دنقل هوي لايك اوف قرما موغسنش اني نباري عشان اودها اللو اكون لزي اني بالموال ستون مان يمي دفره يمي التسفا سيچين سلام لكرسكي مبيتي مريم هوي باله بزو بزوله هنا هودي سلام تاقبال تزازاتو اوريت كتصاف بتك موسيس اللات يلك تالاك كبر عالونا دنقل هوي هاي لشن يبدل سو يميون طلاتين يدمس سلي زن ببزو وايتام دوكاو اسكي تفادر اسكند كندش كافر يدبالك او زن دهو اللي زي ما لرشالو ما سنالو سلام للبكي مبيت يماران هو كاكم بكال يمي رك لبوناش سلام تايقبال لتاماني نتش اي موج امك بيانونا دنقل هو لتمرت انا لتباركو لجوج يمزنا انيا بوتاتشو نشنام كصدق لتراقطو لني لبارياش مشرنت اللبس عالبشني بورك ابابا يتسرى مقوناس افيانن مقوناس فين سلام لو كلياتي كما بيت يماريام هوي كولتو كلياتو جي سلام تالا لو يكهنتك باع زيتنا يمياس دستت يوين ما تقرى مرت اقاوشنا چونا دنگل هوي بطلاتو جي فيت من نساسن عالتفرا سلاني هونو لجي وداج بقو باعي مكاكل رداتو يهونن يالنا بين سلام لهلينا كيما بيت يا مريم هوي بغو نغر ما سبل ما دو لو هون هلينا سلام تايقبال مهرات ما دريا يهول لغيزي تغبارو نو نادنغل هوي كداويت
باهري يتغنيش يداويت يليج ليجناش كبدالي انس ازند مسالي بماي غني لتا هار ويم من نسانس بإيبوس ارجن بهيوتم وهاما عطبش كبردو ينس اوهدگي سلام لأماوتيكي مبيتي مريم خوي لجيش بقرانيو تساقلو بوالاگيزي بسات ازل لتاقاتلو انجتش سلام تاقبال دنگل خوي يتن بيت يتقلقم جامعار رجانش حاتياتن بما لماس تسرعي مزعيه يليلبش نشنا عندكان سرعات سألوتي ناسار رجلين ياسر الزميلين سلام لنا وعيوستي كما بيتي ماران هوني دبتر عموسي بدون قوانو لتمثلون وسطاوي جنزوي سلام تاي قبالي يشوم يلول حايل يمي قرداتنا دنجل هوي لسارا لجوش ممكي عشوناشي سرع لجي ما بيتي هوي كزيش بيش ألما عالم سار مكرا عادي نيمن قدوايت أبابا متلالة فيوات أمامانونا سلام نواي وستك ما بيتي مارا وي بنواي مقدس لمي مسل وست او جنزب سلام تقبل يوم يسوس كريستوس نو دنجل وي ندسات يالاك عطلات النابس ينابرها اس انمسل شعلل يا زمارين لب يموزيك عدمس اندميان نك عقو انين من ديهو بنفس بس اقامن فساوي دمس يانك عيني سلام لهن ورتك ما بيتي مارا وي اقامامتو اندبر ጉትቻ ፈርጥ ለሆነ ህንብርትሽ ሰላምታ ይገባል እሱም ከህልውና የማይታረዝ ነው ድንግል ሆይ ሳይተክሏትና የበቀለች ውሃ ሳጠጧት የለመለመች የአሮን የመርጫ በትራንች ነሽ በምጸልይ ጊዜ የአፊ አነጋገር ጉድለት ቢገኝበት በኪሩብ ጽዋ አንችሙይበት سلام لحسنك مبيت مارم خوي يكزيابير مادر لحونو محس انش سلام تا يقبال يكزيابيرك اني اجو يا بجاجش يكنا ونش نشنا دنگل خوي ناردو كمي بالشتو اجي قبل چايا لو معازا عالش مبيت خوي يفلقون هلو ماغنيسا عندو ايني كولو تنياو غارا ودا انش يانغاتال سلام لحسنك مبيت مارم خوي يكزيابير مكدس لحونو محس انش سلام تا يقبال ህጉን አስራአቱ ከሌሎች የተለየነውና ድንግል ሆይ የህይወት ወይን ሐረግ የተባለሽ ስትመሰገኝ ትኖርያለሽ መቤቴ ሆይ ኃጢአቴ ተሰረየችልህ ጸሎትህም ወደ ሰማይ አሳረግኩልህ በይኝ ሰላም ለድንግልናኪ መቤቴ ማርያም ሆይ ለህቱም ድንግልና ሰላምታ ይገባል ከርሱ ጻይ ጽርቅ የተባለ ኢየሱስ ክርስቶስ ተገኝቷልና ድንግል ሆይ ንጽህና ደም ግባትሽ በእግዚአብሔር ዘንድ የተወደደ ነው የነያ የደጋጎች አባቶች ልጅ መቤቴ ሆይ ሩቅ ጎዳና በመጓዝበት ጊዜ ባደርኩበት ቦታ ሁሉ ጠበቃሽ አይለየኝ ሰላም ለድንግልና ኪመቤቴ ማርያም ለህቱም ድንግልና ሰላምታ ይገባል ከርኩስ አይ ጽድቅ የተባለ ኢየሱስ ክርስቶስ ተገኝቷልና ድንግል ሆይ የንጽህና ደም ግባትሽ በእግዚአብሔር ዘንድ የተወደደው ነው የኒያ ደጋጎች አባቶች ልጅ መቤቴ ሆይ ሩቅ ጎዳና በመጓዝበት ጊዜ ባደርኩበት ቦታ ሁሉ ጠበቃሽ አይለየኝ ሰላም ለሐቂቂ መቤቴ ማርያም ሆይ በትረ ለዋዊ አሮን የተባለ ለሚጠራው ወገብሽ ሰላምታ ይገባል ጠል ሳሳድግሽ ምንጭ ሳጠጣሽ ለመሽ ለተገኝተሻልና ድንግል ሆይ የሰውን የመላእክት መቤታቸው ነሽ የተመረጡ ወገኖችሽ ጋራ አብረን ኖር ዘንድ በጽኑ ረድኤትሽ ተላ ደስታ ወዳለበት ቦታ መርተሻው ሰጂኝ ሰላም ለአቋያጽኪ መቤቴ ማርያም ሆይ ሳይነጣጠሉ ለሚኖሩ አቋያዞች ሰላምታ ይገባል የዚህ ዓለም ፈተና ከቶ ሊፈተናቸው አይቻለውምና ድንግል ሆይ ረሳሃት ኃጢያት የለለብሽ ፍጹም ተነሽ ሁሉ ጊዜ ለጧት ለማታ ቸርነትሽን ፈጽሞ ያደርግልኝ አሜን ሰላም ለአብራኪ ከመቤቴ ማርያም ሆይ ለእግዚአብሔር ብጽዕት አደረገ ወደ ቤተ መቅደስ ባስገቦሽ ጊዜ ለልዑል ምስጋና ለተንበረከኩ ጉልበቶች ሰላምታ ይገባል ድንግል ሆይ የእንቁ ድንጊያ መርበርነሽ ኃጣን ከታላቅ የደስታ አደባባይ በተሰደዱ ጊዜ ምርኮ ሆነሽ ዘንድ ከእነሱ ተለይተሽ አስቀርኝ ሰላም ለአጋሪክ እመቤቴ ማርያም ሆይ
يهودا كفل هاجر كمتون كبيت ليهم اسك مدر جبس درس بروج على دكمو اغروج سلام تقبل دنجلوي ندى سات يما قتلات بنبل بال يا جيت شهنش بچنچا لاي بتانص فوق المنور اچل زن باوقت كف كف ادرگين اندال ورقم دگفين سلام لسكوناكي مبيت مريم هوي لاغر تركزي سلامتا يگبال بمنگر لاي دت عادت اومنا دنگل هوي لنو يقال كيدان ملكت قستدمنا نش انات لهصان لجو اندمتا درگلت بتافطش تو اطافطش جننتن سچين سلام لمكيدك مبيت مريم هوي بزو مكرا لاگينياچ አማውጭ ሰላም ተገባል ከነፍስ ገዳዮች ከሄሮድስ ወታደሮች ፍራት የተነሳ ያለጫማ በእሾክና በበረሃ ሞጫ ላይ ተጉዟልና ጽዮን ሆይ ወነተኛ የእግዚአብሔር ቃል አስርቱ ቃላት የተጻፉበትን የሙሴ ታቦት ጽላት ነሽ ጊደሮች እርግቦች ከልጆቻቸው ይልቅ አንቺን እንደወደዱ ከዛሬ ጀምሮ ፍጻሜ አፍቀረ አፈቅርሻለሁ ናራዲየተ ሻይለየን ሰላም ለአጽብኢኪ መቤቴ ማርያም ሆይ ስድስቱና አራቱ ተደምሮ 10 ለሚሆኑ ለእግር ጣቶች ሰላምታ ሰላም ላለው ድንግል ሆይ ንጽህት የመሰውያ መንበር የተባልሽነሽ አፌ ስምሽን በጠራ ጊዜ በሩጫና በችኮላ ፈጥነሽ ድረሽልኝ ሰላም ለአጽፋረ እግርኪ መቤቴ ማርያም ሆይ በመንፈስ ቅዱስ ለተጌጡ የእግር ጥፍሮች ሰላምታ ይገባል እንሶ ሰላም ወቀው ማጌጠን አልፈቀዱምና ድንግል ሆይ የነዊ ልጅ የኢያሱ የመታሰቢያቸው ሐውልት ነሽ ከአዳኝ አውሬ በዳቢሎስ ግፊት እንዳልወድቅ ደግፍኝ ቀድሞ በእናቴ በሄዋን ላይ ታላቅ መከራ ያመጣባት እሱ ነውና ሰላም ለቆሜኪ መቤቴ ማርያም ሆይ በነጭ ዳርቻ እንደበቀለና የዘንባባ ዛፍ ለሚመስለው ቁመናሽ ሰላምታ ይገባል ድንግል ሆይ ልመናዬን ተሰሚ ዘኝ ማልድሻለሁ ወደታች እንዳልወድቅ ወደ ላይ አውጭኝ በረራ የበለጸገ እንዳንቺ አላገኘምና ሰላም ለመልክክ መቤቴ ማርያም ሆይ እንደ ፀሐይ ለሚያበራው መልክ ሰላምታ ይገባል የጸዳሉ ብርሃን ሁሉ ጊዜ አይጎልምና ድንግል ሆይ የፍቅር ባለቤት ሰላም ወዳጅ ነሽ ፍጹም የሆነ ብርሃን የተመላፊተሽ ይግለጥልኝ ማንንም ሊሰማው የማልፈልገው የማሳስብሽ ነገር አለና ሰላም ለጻተ ነፍስክ መቤቴ ማርያም ሆይ ያለ መጨነቅና ያለ ጻረ ከስጋ ለተለየሽ ነፍስ ሰላምታ ይገባል አናዋጎሯን በልጅሽ ቀኝ ጎን በክብር ነው ድንግል ሆይ ከፈጣሪ ዘንድ የባለሟልነት ነግርማን የተጎናጸፍሽ ነሽ በረድኤትሽ ሰውነቴን ከደካሞ አስፈሪያት ክብሯም ኃይሏም ከደጋግ አባቶች ክብር ኃይል ያነሰ ይሁን ሰላም ለበደነ ስጋኪ መቤቴ ማርያም ሆይ እንደ እንቁ ለከበሩ በደን ስጋይ ሰላምታ ሰላም ላለው ከወርቅና ከብር ይልቅ የተለየ የጥራት ባህሪ አለውና ድንግል ሆይ የወይን ተክል ቦታዬ ነሽ እኮን ለገናናው ስምሽም ያቀረብኩት አነስተኛ ምስጋና በመደረ እንዳይቀር ወደ ሰማይ አሳረግልን ሰላም ለግንዘተ ስጋኪ መቤቴ ማርያም ሆይ ዋጋው ጅግ ብዙ የሆነና ማዛው በሚጣፍጥ ሽቱ ባህሪያት እጅ ለተገነዘው ንጹህ ስጋ ሰላምታ ይገባል ድንግል ሆይ የተመረጡና የተባረኩ ወገኖች የሆኑ ብርክት ልጅሽ መቤቴ ሆይ ቸርነትሽ እንደ ጡት ሆኖ አሳደገኝ ዘንድ አንቺን እንደ እናት አባታ አድርጌሻለሁ ሰላም ለመቃብርክ የመቤቴ ማርያም ሆይ ጌታ ሰማኒ ለምትባል መካነ መቃብር ሰላምታ ይገባል ይችም ለኢየሩሳሌም አቅራቢያውና አብዛ ጆናት ድንግል ሆይ ርግብ በመንግስተ ሰማይ የተባልሽ ተመሰግተመሰገኛለሽ የሰጋሽ ማረፊያ ለሆነች ጌታ ሰማኒም ከሰባ የሽቱ አፈር ከአፈር የወርቅ ሐውልት ይቀርበላታል ሰላም ለመቃብርክ የመቤቴ ማርያም ሆይ አሁን በኢየሩሳሌም አውራጃ ለምትገኘው መካነ መቃብር ሰላምታ ሰላም ላለው ይኸውም ስሟ ጌቴ ሰማኒ ይባላል ድንግል ሆይ በመንፈስ ለተጨነቁትና በሐሳብ ለደከሙት የእረፍት ቀናቸው ነሽ ብርሃነ ቅዱሳን የተባለ ፀሐይ ጽድቅ ኢየሱስ ክርስቶስ ባንቺ ላይ ባደረገ ጊዜ ልዑል ባደረ ጊዜ ልዑል ኃይል በታላቅ ግርማ ጋረደ ሰላም ለፍልሰተ ስጋኪ መቤቴ ማርያም ሆይ ምጡቅና ሩቅ ወደሚሆን የደስታ ቦታ ላረገ ስጋሽ ሰላምታ ይገባል
يهوم هبرو لمرمروت يمايشال انكويت هنسم هنس اي جنية بطال دنگل هوي يماك انا يج ارق يايدل يبرهان دنكوانش يكرمت زنام كالم سمايات ورقات بيهون مسگاناش تسفو يميالك ايدلم سلام لفلسطة سگاكي مبيت يماريام هوي اهونم ينقوس يوهود عالج هوي كمريت ودس مايلا رغو سغاش سلام تايك قبال يكهنتو حابت مغنيا يون دمو يلوي ليج هوي لانش كبري قباش الدنجل هوي ما آزاشيت غير داشتا يبلتال يمدر صفات بسليدا ملك بيزغاج يادر عديسنا انقدا يميون مسكاناش فتور صفو ليج عرسو ايشل منا سلام لفلسطة سغاكي مبيت يماريام هوي بمسراك اوي تك لغنت مكاكل يبرهان دنكوانو چه وده تتكلو بيت لعرق سغاش سلام تايق قبال دنگل هوي بهولو اندبت ممسغن يتقباش سلونه بسماي كالو ملايك تنا بمدرم كمينورو دك ايكا عدام هولو جيزي مسغانك عرفلشالو سلام بزنتوك عالم اهليت مبيت يماران وي بزي مسغانك عالي بزي يي بابي دمس يميامسغني سو مكرابا گنيو گزي فتنش درشلتنا عايزو علو لبيو دنگل هوي كريستي لوبيه يتبالن قو فرط انش سنه مغبارشم ككربي ما عزا يتلينو ما عزنش نبابينت يالون يشطو اببا اسگنيتوالنا سبحات لكي مبيت يا مريم هوي براس اغري قطرا مسگنشالو باطنتوچم قطرا مسگنشالو دنگل هوي بميتا يونا بميداسسو هولو قطرا امسگنشالو نغست هوي بميتا يونا بمايداسسو هولو قطر سلام لالو يدنگلنا شن مسگانا افي هولي گيزي يناگرال اسكزل عالمو امين يا قربنون صلوت لمناچن دنگل تقبين سنانا بسانا بيقودلون ينطبون بعفة ملايك تمولتش عسار رجلين تقبين دنجل ماريام خو كاليجي شكار استاركي لاغر اچنم سلامون فكرون عندنتون عسم اللي شلين تامو با هسبيتال تامو با بيتاچو تامو با زابل سفرا تامو تأياكي عطا بمن قرنا بس ده تالم يالوتن هلو هممان هلو فوش اللين يتاسروتن عصفة اللين مابر اچنن تقبك اللين بسيس الوت لمنا يتاممتن هلو فوش اللين اندين بلن كدوس لجيش انداست مارن عباتاچون يبلن ترالن عباتاچون ويبا سماعاتي متنور سمي كرس من قستتم تا فكاري بسماعين دوناچن ديوم بمدرتون يلتن جراتشن استنزاري بدلاتشن كربالن انجامي بدلنوني كرن دمنل عبيت ودفتنا تاقبان كفور لوادنا ننجي من قستيان تناتن نايل كرمس كان على زلالم وامين مبيتاچن كدس دنگل ماريام وو بملاوكو كدس غرير سلام تا سلام انلش علن واسابش دنگلنش بسكاشم دنگلنش عشنا فيك زير ناتو سلام تلانچي كباشا كسيتو چلو تلاي تشانچي تباركنش مايزانش فري تباركنو زغاني تمولاش كدس ودس يبلش لولو اغزابير كانچي غار نو ناتو دودو لجيش كيتاچن امرانتاچن كيسوس كريستوس زندي غرتانا امرت لامينيلن اتياتاچن استسارين لزلالم امين مسغانا يونا اند املاك لميولا ابلو ولنفس كدو زارم زوترم لزلالم امين امين يا املاكاچن سمي تمسغنون ودنا يتوددادچو يقدسان ذكر بيتسبوچ ሁላچو ماندي قوم مبلاچو ይህንን ቅዱስ ቃል ለምንመናን ሁሉ ሸር አድርጉ እንደዚሁም ደሞ ላይክ ያላደረጋችሁ ላይክ ያደረጋችሁ ጸበል ጻድቆ ለሁሉም እንድታደርሱ በድንግል ማርያም ስም ተካቻለሁ እዚህ በመቀጠል ደሞ ስንክሳር ዘወራ ሐምሌ 21 ቀን የሚነበበው በስላሴ ስም አነባለሁ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ሐምሌ 21 ቀን በዚህ ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የባሏ መታሰቢያ ነው አማላጅነቷ በየጊዜውና በየሰዓቱ ከመከራ ሁሉ ይጠብቀን ለዘላለም አሜን በዚህ ዕለት ጸጋ ጥበብ ማስተዋልና ዕውቀትን የተሰጠው ጃንደረባው ቅዱስ ሱስኒዮስ አረፈ የሆም ቅዱስ ከንጉስ ቴዎዶሲዮስ መኳንንቶች ውስጥ ነበረ እርሱም ለሰው ሁሉ ረራይ የሚያደርግ በሽተኞችንም የሚጎበኛቸው የሚያረጋጋቸው ነበረ በችግርና በመከራ ስለሚኖሩትም ይረዳቸው ዘንድ ወደ ጌታ ይጸልይ ነበረ ስለ ካዲው ንስጥሮስ በኤፌሶን የኤጲስቆጶስ ጉባኤ በተደረገ ጊዜ የጉባኤው ርዕስ መንበር የእስክንድርያው ሊቀ ጳጳሳት ቅዱስ ቄርሎስን በመጣ ጊዜ ይህ ቅዱስ ሱስኒዮስ ኤጲስቆጶሳቱንና
ቅዱስ ቄርሎስን ያገለግላቸው ነበር። በዚያን ጊዜ ባስጨናቂ ደዌ ተይዞ ታመመ። በደዌም ውስጥ ሳለ ቃል ከሰማይ ወደ ታላቅ ሰርግ እንደሚሰራው ራእይ አየ። ለቅዱስ ቄርሎስም ነገረው። አባት ቄርሎስ ያድንህ ዘንድ ስለ አንተ ጌታችን ኢየሱስ ክርስቶስን እለምንህ ዘንድ ትፈቅዳለህን? አለው። እርሱም ገንዘቤን ለድሆች እስከምሰጥ አዎ አባቴ እሻለሁ ብሎ መለሰ። ቅዱስ ቄርሎስም ጸለየለትና ከደዌ ዳነ። ተነስቶም ገንዘቡን ሁሉ ለድሆችና ለችግረኞች ሰጠ። ከዚህ በኋላ ተመልሶ ተኛና በሰላም አረፈ። ቅዱስ ቄርሎስ በላዩ ጸሎት አድርሶ ገንዞ ቀበረው። ባረፈበት ጊዜ ዕለትም መታሰቢያውን እንዲያደርጉለት አዘዘ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ አሜን ለዘላለሙ አሜን። በዚች ቀን አስተዋይ የሆነ አው ክርስቶስ አረፈ። ሚስት ባገባ ጊዜ በጾምና በጸሎት እያገለገሉ በደናግልና በድንግልና በአንድነት ኖሩ። በሌሊትም ማቅ ለብሰው የብቻቸው ይተኙ ነበረ። በቀንም እርሱ በጎችን እየጠበቀ በዱር ይውል ነበረ። እርሷም ለእንግዳ ምግብ እያዘጋጀች ትውል ነበረ። ከስምሪቱም በገባ ጊዜ እንግዶችን እግር ያጠብ ነበረ። እርሷም ማዕዱን በማዘጋጀት ታገለግል ነበረ። ፍጹማን መነኮሳትም ስራቸውን እንዴት እንደሆነ ይገልጥላቸው ዘንድ ወደ እግዚአብሔር ጠየቁ። በጠየቁ ጊዜ ገድላችሁ በአው ክርስቶስና በሚስቱ ተጋድሎ መጠን አልደረሰም የሚል ቃል ከሰማይ ወደ እነርሱ መጣ። እነዚያ መነኮሳትም ሄደው ስራቸውን መረመሩ። በጭንቅ በግድጃም ስራቸውን ገለጡላቸው። እያደነቁም ተመለሱ። በእንዲህ ያለ ስራም ኖሩ፣ በሰላም አረፉ። ለእግዚአብሔር ምስጋና ይሁን። ይህን እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸው በሁላችን ላይ አድራትኑ ለዘላለሙ አሜን። በዚች ዕለት የከበረው የመላእክት አለቃ የኡራኤል የበዓሉ መታሰቢያ ነው። ዳግመኛም የጸሎት ሚካኤልና ጌታችን በመስቀል ላይ ጎኑን በተወጋ ጊዜ የነበረው የመኮንን የዮራኖስ መታሰቢያቸው ነው። የውስጣጢዮስም ልደት ነው። በረከታቸው ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ደግ የሆነና በጎ ምግባር ያለው ምጽዋት መስጠትንም የሚወድ መላእክት ማርያም አረፈ። የዚህ ቅዱስ የእናቱ ስም ሮማን ወርቅ ነው። እርሷን በመካነ ስላሴን የሰራች የኢትዮጵያ ንጉሥ የናኦድ ልጅ ናት። አባቱም የንጉሥ ገይኝ ልጅ ነው። ይህም ቅዱስ ከተወለደ በኋላ በክርስቲያን ወገኖቹ በንጉሥ ልብነ ድንግል መከራና ደስታ ሆነ። የዚህ ንጉሥ ዜና ግን በነገሥታት ታሪክ ተጽፎ ስለሚገኝ ትተነዋል። ንጉሱም ልብነ ድንግልም ካረፈ በኋላ ግላውዲዮስ ነገሰ። እስላሞቹም በእርሱ ላይ ተነሱ። ከቅኖችም በአንዱ ሲዋጋ ድል ለነሱ ሆነ። በኋላ ግን ድል ለእስላሞች ሆነ። የዚች ዓለም ስርዓቷ እንዲህ ተለዋዋጭ ነውና ያነ ጊዜ ይህን ጻድቅ ላእክ ማርያምን ይዘው አሚም ወደሚባል አለቃቸው አደረሱት። እርሱም በክብር አኖሮ በሃይማኖታቸው እንዳልተባበራቸው አየው። የተማረኩትንና የተገደሉትን በሚያያቸው ጊዜ ያለቅስ ነበርና ስለዚህ እንዲሰልቡት አዘዘ። ይህንን የጃንደረብነትን እድል ሁሉ የሚያገኘው አይደለም ለተሰጣቸው እንጂ ክብር ይግባውና ጌታችን እንዳለ ከእናታችን ሆድ ጀምሮ ሕፃዋን የሆኑ አሉ። በጦርነት ጊዜ ሰዎች ሕፃዋን ያደርጋቸውም አሉ። ስለ መንግሥተ ሰማያትም ራሳቸውን ሕፃዋን ያደረጉ አሉ። ይህን ሊፈጽም የሚሻ ይፈጽም። ከዚህ በኋላ ወደ ቱርክ ወሰዱት። በመንገድም ብዙ መከራን አገኘው። በግመልም ላይ ዘቅዝቀው የሚሰቅሉበት ጊዜ ነበረ። በውሃ ጥማትና በፀሐይ ቃጠሎ የሚያሰቃዩበት ጊዜ ነበረ። በጌታችን ፍቃድ ከየመን አገር ደረሰ። የእስላሞች ንጉሥ ወደ እርሱ እንዲያቀርቡት አዘዘ። ከዚህም በኋላ በእግዚአብሔር ፍቃድ በየገጹ ሊነግሩት የማይቻል ታላቅ ተአምር ወደ ኢትዮጵያው ሀገር ተመለሰ። ከዚህ በኋላ ቤተ ክርስቲያን ሰራ። በድሆችና በችግረኞች ላይ ቸርነትን አደረገ። ብዙ ትሩፋትን አደረገ። የጻድቃን የሰማዕታት መታሰቢያቸው ያደርጋል። ይልቁንም አምላክን የወለደች የቅድስት ድንግል እመቤታችን ማርያም የበዓሏን መታሰቢያ በየወሩ ያደርግ ነበረ። እረፍቷን በደረሰ ጊዜ ይኸው የጥበብ ሁሉ ፍጻሜ ሞት ነው።
ወንዶችን ሴቶችን አገልጋዮችን ነጻ አውጥቶ አባቶቹ ወደ ሄዱበት ዓለም ሄደ ለእግዚአብሔር ምስጋናውን እኛን በዚህ ቅዱስ ይባርከን ጸሎቱም ትራዳን ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል እንደ ቸርነቱ ነው እንጂ እንደኛ ኃጢያት ብዛት እንዳይሆን ሁላችንም በአንድነት ሆነን ቅዱስ የሆነውን ስሙን ጥራ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራተ በኩራት ልጆች ሁላችሁም ሰላም እግዚአብሔር ይብዛላችሁ እያልኩኝ ሼርና ላይክ ማድረጋችሁን እንዳትረሱ በድንግል ማርያም ስም ጠይቃችኋለሁ። እንደዚሁም ደግሞ እግዚአብሔር ያደረገላችሁን መመስከር ለምትፈልጉ እድሉ አሁንም ለሁላችሁ ክፍት ስለሆነ ስልክ ቁጥሬን አስቀምጥላችኋለሁ። ከዚህ በፊት የላኩ ብዙ ሰዎች ስለሆኑ አንድ ባንድ ነው ማቀርበው። ስለዚህ ላኩልኝ፣ ሲደርሳችሁ ሁሉንም አቀርባለሁ ማለት ነው። አነሳስቶ ያስጀመረን አስጀምሮ ላስፈጸመ ለሉ እግዚአብሔር ክብር ምስጋና ይድረሰው። ወስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ ይቆየን።